መድኃኔዓለም እኮ ዝም ብሎ እኮ ነው ሰይጣንን ያጠፋው። ዝም ብሎ አጠፋው። ዝም ሰንበትን ሽርሃል፣ ዝም ህግ ሽርሃል፣ ዝም በደል ፈጽመሃል፣ ዝም እርኩስ ምራቅ ሲተፉበት፣ ዝም ሲገረፍ፣ ዝም ሲጎትቱት፣ ዝም ሲቸነክሩት፣ ዝም ሲወጉት፣ ዝም ዝም አለና በስራ ተናገረ። እስኪ የሰማይ አምላክ አለን ብላችሁ ከሆነ እኔን የሰቀላችሁት ሰማይን የፈጠረ ማን እንደሆነ ተመልክቷልና፣ ፀሐይ ጨረቃ ከዋክብትን አጨለማቸው። በቆማችሁበት ምድር ተመክታችሁ ከሆነ መሬትም ቢሆን እኔ መሆኗን እዩ አለና አለቱን ሰነጠቀው። ዝም ብሎ በስራ ተገለጠ። ክርስቲያን በስራ ይናገራል፣ አይለፈልፍም። የጀብደኝነት ክርስትና ሊቀርብን ይገባል። የፉከራ ክርስትና ከመከራ የሚጠብቅ አፍ። ዝም ብሎ ስራ መስራት እሱ ክርስቶሳዊነት። በደሉ በሶበት የማርከው እንደኔ